የሰሜኑ ግንባር ጀግኖች እነዚህን አሻንግሊቶች አይቀጡ ቅጣት ቀጣችሁ አንኮታክቷችሁ አሽመድምዳችሁ ሰባብራችሁ በመቀበሪያቸው በሳህል አውራጃ ሰብስባችኋቸዋል። ዛሬ የሚቀራችሁ አፈር ማልበስ ብቻ ነው። ውድ ጓዶች ባጠቃላይ ዛሬ ጠላት ተከቧል። አከራካሪና ቁልፍናቸው የሚባሉ ቦታዎችና መቃረቢያዎች ሁሉ ወገን ኃይል ይዞታና ቁጥጥር ስር ናቸው። ወሳኙ ማጥቃታችን የሚሰነዘረው እንደወትሮው ካንድ ወይም ከሁለት አቅጣጫ ብቻ ሳይሆን ከሰባት በላይ በሆኑ ቦታዎችና አቅጣጫዎች ባንድ ጊዜና ባንድነት ነው። ህዝባችንና ወራጆቻችን የማዳግም ውጤቱን ራቶቻችን ውድቀቱን በጉጉት የሚጠባበቁት ወሳኝ ትግል ነው። እና አማተራጅሱን ሰጥቱ ወፍሩንም ቁመቱን ያዩ ካላሹንም ሰጥቱ ቁመቱን አካሉን ያዩ ያት ይሁን ወንድ ይሁን አመቱን ሳይለዩ አረጋዳይ አቤቱ ሲጀመር ሻቢያ የሳንበል አቋም ነበር እና የመቶ ተራ ድብልቅልቅ ያለ መሳራ ይዛ ተጣበቃ ነበር ወራም ተራምደው ያን ጊዜ እዚህ በተፈፋፈልናበት ይሃፋ ባስበደመደው ደካማ ሰራዊት መካከል ጥቂት ሰው ይዛ ተጣበቃ ከፍተኛ ሽብር ስለዛ ነበር። እኛ አቤቱን ስንጀምር ሻለቃ ስትል ብርጌድ ስትል ዛሬ በክብለ ጦርና ብሎም በመካናይ ማን ነው ሁሉ አጣጣቀው በማን መሰራ ነው ምን ሞተው ያላችሁ እንደሆነ እና እኛ በሰጠ ነው አይደለም እንዴ? እንዲህ አይነት ትግል ነው የከተማ